ሰላም ልጆች እንደምን አላችሁ? ይህ ቅዱስ ቂርቆስ የተሰኘ የሕጻናት መንፈሳዊ መርሃ ግብራችን ነው። በዚህ መርሃ ግብራችን ላይ እኛ ሕጻናት የሚያስተምሩ ዝግጅቶች ስላሉ እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ። እሺ ልጆች፣ ዛሬ እንደተለመደው ዝግጅቶቻችንን የምንጀምረው በእንግዳ ይሆናል። እንግዶቼ ሁለት ናቸው። ወደ እነሱ ከመሸጋገሪ በፊት ሁለቱም ከኦሮሚያ ክልል ከሱሉልታ ነው የመጡት። እዚህ ስቱዲዮ ድረስ ፈቃደኛ ሆነው ስለተገኙ በእግዚአብሔር ስም እናመሰግናለን። እሺ፣ በመጀመሪያ የምናቀርብላችሁ ዲያቆን በረከት እንዳለ የራሱን ዝግጅት ያቀርብልናል። እሱን ተከታትለን እንመለስ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሚን። ስለተፈቀደልኝ በእግዚአብሔር ስም አመሰግናለሁ። ስሜ በረከት እንዳለ ይባላል። የመጣው ከሱሉልታ ከኦሮሚያ ክልል ውስጥ ከሱሉልታ ከተማ ከሚባል ቦታ ነው። እዛ ከተማ ውስጥ ሰንበት ትምህርት ቤት የልጆች ሰንበት ትምህርት ቤት አልተጀመረም። ስለዚህ የአብነት ትምህርት ነው የምንማረው። እሱን እየተማርኩ ዲያቆን ሆኛለሁ። አሁን ማቀርብላችሁ የተክለ ሃይማኖትን ተአምር 10 ነው ማቀርበው። ከዛ በፊት ግን ተረፈ መልካቸውን በዜማና በንባብ እንላለን። ሰላም ለቀሚስከ ወለቅናትከ ቅዱስ ለአጽፍከኒ ክቡር ወለቆብከ ዘርእስ ተክለ ሃይማኖት በባህር ተክለ ሃይማኖት በየብስ ለኩሎም መነኮሳት ደቂቀ እንጦንሶ መቃርስ አንተ መኮንን ወአንተ ንጉስ። ሰላም ለከ ተክለ ሃይማኖት መናኒ አሰረ ወንጌል ልጋኒ ቁርባን ከስ አባ ቁርባን አቤል ዜሴኒ አባ ዘሳልኮ ከስማኒ ወአባ በሰማያት ወልደ በለኒ። ሰላም ለከ ተክለ ሃይማኖት መናኒ አሰረ ወንጌል ልጋኒ ቁርባን ከሰ አባ እምቁርባን አቤል ዴሴኒ አባ ዘሳልኮ ከስማኒ ወአባ በሰማያት ወልደ በለኒ። የአባታችን የተክለ ሃይማኖት ጸሎታቸው በረከታቸው በዚህ ማለም በወዳኛው ማለም አድሮብናልና አባታችን ተክለ ሃይማኖት በተሰጣቸው ጸጋ ያደረጉት ተአምር ይሄ ነው። በአንድ ሀገር አባታችን የተክለ ሃይማኖትን መታሰቢያ ዝክር የምታዘክር የተመረጠች ሴት ነበረች። ከዕለታት አንድ ቀንም የኚህን የንዑድ ክቡር አባታችንን መታሰቢያ ዝክር ለማዘከር ድፎ ዳቦ ለመጋገር ብዙ ጠጅ አዘጋጅታ በእቶን ነበልባል ሰዓት ውስጥ ፍሙ እስኪሞቅ ድረስ አያያዘችው። ከዚያም በኋላ ቡኮል ለማጓጓ ሄደች። ህፃን ልጇ ግን በዛው ነበረ። ከሄደችበት በተመለሰች ጊዜ ህፃን ልጇን አላገኘችውም ነበር። እሱንም ለመፈለግ ወዲያና ወዲህ ተመላለሰች። አረ ልጄ ወዴት ሄዶብኝ ይሆን? አረ የት በሉድ እንዳለ ጊዜው ሌሊት አይደለም ወይስ ውሾች ገብተው በሉብኝ ይሆን አለች። ከዚያም በኋላ ፈልጋ ባጣችው ጊዜ ከሚነደው እሳት ብዛት የተነሳ ራቅ ብላ ቆማ ወደ እቶን እሳቱ አሻግራ ብትመለከት ህፃን ልጇ በእሳቱ በፍሙ መካከል አየችው። ድምጿንም ከፍ አድርጋ እንዲያለጮች አባቴ ተክለ ሃይማኖት ሆይ ልጄን እሳት ይበላው ዘንድ ፈቀዱ፣ እኔ ምን ቸገረኝ፣ ወድን ያድርጉ አለች። ከዚያም በኋላ የተሰበሰቡ ሰዎች ከእሳቱ ራቅ ብለው ወደ እቶን እሳቱ አሻግረው ሲመለከቱ ህፃን ልጁ በእሳት ውስጥ እየተደሰተ ፍሙን በእጁ እየጨበጠ በህፃን ስራ ሲጫወት አዩት። ይህንን በማየታቸው የተሰበሰቡት ሰዎች አድነቁ፣ ተገረሙ። በትንቢተ ናሌል ተጽፎ እንደሚገኘው ናቡከደነጾር ወደ እቶን እሳት ውስጥ ያጣራቸው እነዚያ ሶስት ወጣቶች በእቶን ነበልባል እሳት ውስጥ ሳያቃጥላቸው እንደታዩ፣ ይህም ብላቴና የእሳቱ ፍም ሳይነካው ሳያቃጥለው ባዩት ጊዜ በመደነቅ ከእሳቱ ወንዶ እንዲመጣ መለከቱት። ህፃን ልጁ ግን ገና ቆሞ መሄድ አልጀመረም ነበርና በእጁና በእግሩ እየዳህ ወጣ። ቢመለከቱት ከራስ ጠጉሩ አንድ ንጥ እንኳን ሳትለወስ ሳትቃጠል ወጣ። ወዳጆቼ ሆይ ኑ ሁሉን ማድረግ የሚቻለውን ፈጣሪያችን እግዚአብሔርን በሃይማኖት እግር እናመስግነው። የአባታችን ተክለ ሃይማኖት ተአምር ለመግለጽ እሳቱ እንደውሃ ሆነ። አባታችን ተክለ ሃይማኖት ሆይ ፍጹም ተመሰገን የሰራ ያከናወንከው ተአምር ተነግሮላልና የአባታችን ተክለ ሃይማኖት ተአምር እንዲነገር እግዚአብሔር ባይፈቅድ ኖሮ ልጁ እሳት ውስጥ እንዳይገባ ባደረገ ነበረ። አባታችን ተክለ ሃይማኖት ሰዎች ይድኑ ዘንድ መታሰቢያቸውን ያደርጉ ዘንድ እንደሚፈልጉ እወቁ። አባታችን መታሰቢያ አላደርግም ያለችውን ያቺን ሴት በራሷ እንደተከላት አይታችኋል፣ ሰምታችኋል። ግን የምታሰቢያቸውን በሚገባ ያደረገችውን ይቺን ሴት ከእቶን ነበልባል እሳት ውስጥ ልጇን እንደጣለች አስተዋላችሁን?
አባታችን የተክለሃይማኖትን በዓል በደስታ እናክብር። አባታችን በሚኖርበት ተድላ ተድላ ባለበት ከእርሳቸው ጋር በደስታ ባሴት ያኖርልን እኛም ይህንን እናድርግ። በወንጌል ተጽፎ እንደሚገኘው በወንጌል ጻድቅንም በጻድቅ ስም የሚቀበል የጻድቁን ዋጋ ይወስዳል። ማቴዎስ ወንጌል ምዕራፍ 10 ቁጥር 42 እኛም እናድርግ። የአባቴ ተክለ ሃይማኖት ጸሎታቸው በረከታቸው በዚህ ማለም በወዳኛው ማለም አድሮብን ይኑር። አሚን ይሁንልን ደረግልን። እሺ ልጆች፣ ለዲያቆን በረከት እንዳለ ቃልዮትን ያሰማልን። አሚን። አሁን በመቀጠል ዲያቆን ዳግም እንዳለ እሱም ደግሞ እንደ በረከት የራሱን ዝግጅት ያቀርብልናል። እሱን እንከታተለው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሜ ዳግም እንዳለ ይባላል። የመጣሁት ከሱሉልታ ነው። አሁን ማቀርበላችሁ ያው ነገረ መንፈስ ቅዱስን ተአምር ነው። ከዛ በፊት ግን መግቢያ አንድ ዜማ አላችኋለሁ። ሰላም ለሀገሩ፣ ሰላም ለምድሩ፣ ወሰላም ለመቃብሩ፣ ገብረ መንፈስ ቅዱሳዊ ለእግዚአብሔር ፍቅሩ፣ በጊዜ ሞት ከአባው አፈ ሰማይ ዘመሩ፣ ደመናት አንጉርጉሩ፣ መላእክት አንገሩ። ከሰግለ ልመና ይደረግልን በረከት ዘላለም ብና ወነገሮ መንፈስ ቅዱስ ያደረጉት ታምር ነው። አንድ ቀንም አንድ ህጻን ስጋውን ሲገስጽ ጸፍሶ ሲዘርፍ በነበረበት ጊዜ ሰይጣን ንግግሩ በሚያምር ሰው መነኩሴ መስሎ ወደ እሱ መጣ። ህፃኑንም ሰላም ለአንተ የሆነ አንተ ህፃን ነህና ለምን ትተክዛለህ? እኔ ሽማግሌ ለኝ፣ ትእዛዜን ስማ። ከመጽሐፍ የሰማሁትን እነግርሃለሁ። ረሃብና ብርድ እግዚአብሔርን ያስረሳሉና በአባት ቤት ኖር ይሻላል፣ የወደድከው እንድትበላ በማለት ሰይጣኑ ህፃኑ እንዲህ ሲል አነጋገረው። አይነ ልቡን የተከፈተለት ህፃንም ቁመና ሽማግሌ መሳ አነጋገረ ግን ሐሰተኛ ነው። ወደ አባት ቤት ሂድ የምትለኝ ጌታችን በቅዱስ ወንጌል የተናገረውን አልሰማምን? እናቱን፣ አባቱን፣ ሚስቱን፣ ወንድ ልጁን፣ ሴት ልጁን፣ ቤቱን፣ ንብረቱን፣ ወርቁን፣ ብሩን ስለ ስሜ ተወ። በዚያ ዓለም መቶ እጥፍ ዋጋ ያገኛል። በሚመጣም ዓለም የዘላለም ሕይወትን ይወርሳል አለው። ሰይጣኑም ልጅህን የመልካም ነገር አደረግኩልህ፣ በረሃብና በብርድ እንዳትሞት ነገርኩ፣ አንተ ግን ክፉ አስመስለህ ትዘልፈኛለህ። እኔ ግን እታገሳለሁ፣ ሽማግሌ ነኝ እና አንተ ምንም የማታውቅ ህፃን ነህ። ልጅ ስማኝ፣ ወደ አባት ቤት ለመሄድ ብትሰራ እንኳን ይህን ጨፍሬ ብላ፣ ውሃም ጠጣ፣ ቅጠልም ልበስ፣ በረሃብ በብርድ በጽብ እንዳትሞት እንዲህ ያለ ምክር ይቻላል። አንተ ገና ጻይናና አለው። ህፃኑን መልሶ አንተ እርጉም ከሌራቅ፣ አንተ ሽማግሌ መስነ ነፍሴ ልታስታት ትፈልጋለህ? ለፈጣሪ ምን ይሳና ያደ ወደደውን ያደርጋል። ድንጋዩን ዳቦ ውሃውን ወይን ያደርገዋል። የፀሐዩን ገለጥ ቀዝቃዛ፣ ቀዝቃዛውን ትኩስ ያደርገዋል። የተጠማቸውን ምድር ያረካታል፣ ያለመልማታል፣ ፍሬንም ትሰጣለች። ስጋ የለበሰውን ሁሉ ታጠግባለች። ሰው ወደ በረሃ በሚወጣበት ጊዜ ይራባል፣ ይጠማል፣ በጊዜ ደግሞ ይጠግባል፣ ይረካል። ልቤ መከረኝ ቻልኛ ከኔ ራቅ አለው። ሰይጣኑም የምትናገረው የቃል አነጋገር ምንም አልገባኝም፣ ልቤ በእርግና ተሰውሯልና አንተ ህፃን ንገረኝ አለው። ህፃኑም ነግረህ ትወዳለህን? አለው። አሁን እግዚአብሔር በፍጥረት ሁሉ ስልጣን አለው። የንግግሩን ትርጓሜ ሁሉ ነገረው። ሰይጣኑም ከህፃኑ አንደበት በሰማ ጊዜ አንገቱን ደፍቶ አዝኖ ቆመ። ሊያስተው አልተቻለውምና ህፃኑ ሰይጣን ነፍሱን ለማጥፋት ተስኖ ሲተከዝ ባየው ጊዜ አንተ እርጉም ከኔ ራቅ አለው። በፈጣሪ ኃይል አዝጃለሁና ወደ ገሃነም ውረድ አለው። ያን ጊዜ እግዚአብሔር መልአክ ወርዶ ምድሩን ሰንጥቆ ወደ ገሃነም ጣለው። ሲወርድም ወዮልኝ፣ በዚህ ህፃን ምክንያት ጥፋት ያገኘ ብለው አለቀሰ። ከዚያ በኋላ ህፃኑ ወደ እግዚአብሔር ጸለየ። ጸሎቱንም ጨርሶ ከዚያ ቦታ ሄደ። በራውን ፍሩክቶን ዞረ። በዚያም ሆነ ፈጣሪ የለመነኝ ሰማይ ብሎ ጸለየ። ያን ጊዜ እግዚአብሔር መልአክ ወርዶ ከፀሐይ የሚያበራ ጻዳ ብስት ይዞ ወረደ።
ህፃኑንም ስለኔ ብለ ደክማልና እኔም በጎን ዋጋ እሰጣለሁ ይህም ብሎ ከፊት ተሰወረ። ህፃኑም በጉልበቱ ተንበርክኮ ሰገደ። አምላኬ ስግደት ይገባል፣ የተራበውን ታበላለህ፣ የተጠማውንም ታጠጣዋለህ ብሎ ከመልአኩ ብስቱን ተቀብሎ በላ። ለምንደረግም በረከቱ ይደርብና ለዘላለም አሜን። እሺ ልጆች፣ አሁን በመቀጠል መንባብ ይቀርብልናል። መንባቡም ያቀርቡልን እህታችን ሜሮንና ወንድማችን ፍሳ ጽዮን ጣፋጭ የሆነ ታሪክ ያቀርቡልናል። እነሱን ተከታተልን እንመለስ። ልጆች እንዴት ሰነበታችሁ? ስሜ ፍሳ ጽዮን እርዳ ይባላል። ዛሬ በሉቃስ ወንጌል ምዕራፍ 10 ቁጥር 29 እስከ ቁጥር 37 ያለውን ታሪክ እነግራችኋለሁ። ጌታችን መድኃኒታችን አምላካችን ኢየሱስ ክርስቶስ በምሳሌ ተናገረው ቃል መነሻ በማድረግ እንማራለን። ሕግ አዋቂው ለጌታችን ኢየሱስ ክርስቶስ ባልንጀራዬ ማን ነው ብሎ ጠየቀው። ጌታችንም እንዲህ አለ፣ አንድ ሰው ከኢየሩሳሌም ወደ ኢያሪኮ ወረደ፣ በወንበዴዎች እጅም ወደቀ። እነርሱም ደግሞ ገረፉት፣ ደበደቡት፣ በሕይወትና በሞት መካከል ትተውት ሄዱ። ድንገትም አንድ ካህን በዚያ መንገድ ሲሄድ አይቶት ገለል ብሎ አለፈ። አንድ ሌዋዊ ማይቶ ምንም እርዳታ ሳያደርግለት ትቶት ሄደ። ልጆች እነዚህ ሁለት ሰዎች የፈጸሙት ትክክለኛ ነገር ነው? አይደለም። የወደቀ የተጎዳን ሰው በትምህርት ቤት ወይም በሰፈራችሁ ሰው በሌለበት አካባቢ አደጋ የደረሰበትን ሰው አይቶ ገለል ማለት አይገባም። ከቻላችሁ በአቅማችሁ መርዳት፣ ካልቻላችሁ ለቤተሰብ ወይም ለትልልቅ ሰው እዚህ ቦታ ሰው ወድቋል እናንሳው፣ እርዳታ እናደርግለት ማለት ይገባል። እሺ ልጆች፣ ቅድም እንደገለጽኩላችሁ የወደቀውን ሰው አንድ ሳምራዊ ግን በመንገዱ ሲያልፍ አይቶ ሊረዳው ወዶ ወደ እርሱ መጣ። አይቶትም አዘነለት። ዘይትና የወይን ጠጅ በቁስሉ ላይ አፍስሶ አሰረለት። በአህያም ላይ አስቀምጦት ወደ እንግዶች ማረፊያ ወሰደው፣ ጠበቀውም። በማግስቱም ሁለት ዲናር አውጥቶ ለቤቱ ባለቤት ሰጠና ጠብቀው፣ ከዚህ በላይ የምትከስረውን ሁሉ እኔ ስመልስ እከፍላለሁ አለው። እንግዲህ ከነዚህ ከሶስቱ ወንበዴዎች እጅግ ለወደቀው ባልንጀራ የሆነው ማንኛው ይመስላችኋል? ሕግ አዋቂውም ምሕረት ያደረገለት ሳምራዊ ነው ብሎ መለሰለት። ጌታችንም አንተ ትድን ዘንድ ሂድ፣ እንዲሁ አድርግ አለው። ልጆች ሳምራዊ ያደረገውን አያችሁ? በጣም ደስ የሚያሰኝ ክርስቲያናዊ ተግባር ነው የፈጸመው። ይህንንም ሁሉ ሰው ሊከተለውና ሊፈጽመው የሚገባ መልካም ስራ ነው። ልጆች እናንተስ ከዚህ ቃል ምን ትማራላችሁ? ባልንጀራን የምትሆኑት ከምን አይነት ሰው ጋር ነው? የተቸገረውን መርዳት፣ የደከመውን መደገፍ፣ የወደቀውን ማንሳት፣ ለሰው ሁሉ በጎ ነገር ማድረግ የመልካም ባልንጀራ ጠባይ ነው። ልጆች እናንተ በዚህ አይነት በጎ ማድረግ ተለማምዳችሁ ከሆነ ደስ ያሰኛል። በዚሁ ቀጥሉ። እንደዚህ አይነት ተግባር ካልጀመራችሁ ግን ለወደፊቱ ከጌታችን ድህነትን ታገኙ ዘንድ እናንተም እንደ ሳምራዊ ሰው ሳትመርጡ በጎ ስራ ስሩ ብሎ እንዳዘዘን በተቻላችሁ መጠን ጥሩ ስራ በመስራት ከእናንተ አቅም በላይ የሆነውን መርዳት፣ መደገፍ ለሚችሉ በመንገር እንዲረዷቸው በማድረግ ሰውንም እግዚአብሔርንም ደስ በማሰኘት በረከት ለማግኘት ጥረት ማድረግ አለባችሁ። እሺ ልጆች፣ በሉ ደህና ሰንብቱ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሜ ሜሮን ኃይሉ ይባላል። ይዤላችሁ እያቀረብኩት ተአምረ ኢየሱስ ነው። እንደምን ሰነበታችሁ ልጆች? እግዚአብሔር ይመስገን አላችሁ? ጥሩ። ትምህርታችሁን በቤት ውስጥ ሆናችሁ እያጠናችሁ እንደሆነ እንገምታለን። ክርስቲያን ልጅ እናትና አባቱን የሚያስደስት ነገር ለመስራት ዘወትር ስለሚተጋ እናንተም ወላጆቻችሁን ለማስደሰት ትምህርታችሁን በርትታችሁ አጥኑ፣ መጽሐፍ ቅዱስንም አንብቡ። ልጆች ዛሬ ጌታችን ኢየሱስ ክርስቶስ ካደረጋችሁ ተአምራት መካከል አንዱን ከመጽሐፍ ቅዱስ ውስጥ እንነግራችኋለን። ጌታችን ኢየሱስ ክርስቶስ ተዘዋውሮ ባስተማረባቸው ቦታዎች ሁሉ እጅግ በቁጥር የበዙ ሰዎች ይከተሉት ነበር። ትምህርቱን ለመማር ተአምራቱን ለመመልከትና መልኩን ለማየት ብዙዎች ይሰበሰቡ ነበር። ከዕለታት በአንዱ ቀን 4000 የሚሆኑ ሰዎች ተሰብስበው አብረውት 3 ቀን ቆዩ።
የሚበሉትና የሚጠጡት ነገር ጨርሰው ነበር። ጌታ ኢየሱስ ክርስቶስም ደቀ መዛሙርቱን ጠርቶ እነዚህ ሰዎች እነሆ ከኔ ጋር 3 ቀን ቆይተዋል፣ የሚበሉት ምንም ስለሌላቸው አዝኝላቸዋለሁ። እንዲሁ እንደተራቡ ወደ ቤታቸው ባሰናብታቸው በመንገድ ይደክማሉ። እንዲያውም ከነርሱ አንዳንዶቹ ከሩቅ የመጡ ናቸው አላቸው። ደቀ መዛሙርቱም ታዲያ በዚህ በረሃ ለነዚህ ሁሉ ሰዎች የሚበቃ እንጀራ ማግኘት ማን ይችላል ሲሉ በትህትና መለሱለት። ጌታችን ኢየሱስ ክርስቶስም ስንት እንጀራ አላችሁ ብሎ ጠየቃቸው። እነርሱም 7 እንጀራ ትንሽም ጥቂት አሳ አለ አሉት። እርሱም ህዝቡን በመሬት ላይ እንዲቀመጡ አዘዘ። 7ቱን እንጀራና አሳ ይዞ እግዚአብሔርን አመሰገነ። ቆርሶም ለህዝቡ እንዲያቀርቡ ለደቀ መዛሙርቱ ሰጣቸው። እነርሱም ወይም ደቀ መዛሙርቱ 5000 ለሚሆኑት ህዝብ አቀረቡ። ህዝቡ ሁሉ በልተው ጠገቡ። የተረፈ ቁርስራሽ 700 ሙሉ ሆነ። እንግዲህ ልጆች ጌታችን ኢየሱስ ክርስቶስ ካደረጋቸው ተአምራት ለዛሬ በማርቆስ ወንጌል ምዕራፍ 5 ከቁጥር 1 ጀምሮና በማቴዎስ ወንጌል ምዕራፍ 15 ከቁጥር 32 ጀምሮ ያለውን ነግረናቸዋል። ልጆች ጌታችን ኢየሱስ ክርስቶስ በጣም ብዙ ተአምራትን አድርጓል። እርሱ ያደረጋቸው ተአምራት ከመብዛታቸው የተነሳ ተጽፎ አያልቁም። ልጆች እናንተ ወላጆቻችሁን በመጠየቅና መጽሐፍ ቅዱስን በማንበብ ተአምራቱን ልትሰሙ ትችላላችሁ። በስብሐት ለእግዚአብሔር። ደህና ሰንብቱ ልጆች። እሺ ልጆች፣ ከምንባቡ ተመልሰናል። ምንባቡን ላቀረቡልን እህት ወንድሞቻችን ቃልዎትን ያሰማልን፣ አሜን። አሁን በመቀጠል ግጥም አቀርብላችኋለሁ። ከዛ በፊት ግን ግንቦት 1 እመቤታችን ቅድስት ድንግል ማርያም የአምላክ እናት የተወለደችበት ነው። እናም ደግሞ ማህበረ ቅዱሳን 28ኛ ዓመቱን በድንቀት ያከብራል። እንኳን አደረሳችሁ አደረሰን። እሺ አሁን ግጥም እናቀርብላችኋለሁ፣ ተከታተሉ። ስጦታችን ነሽ የሐና ማህፀን ምንኛ ብሩክ ነው፣ በእምነት በስዕለት ድንግልን ያስገኘው። የሐና ማህፀን ታላቅ ኃይልም አለው። ሐናና ኢያቄም ደግ እናት አባትሽ ጌታን ተማጽነውት በስዕለት ያገኙሽ፣ ቅድስት እናታችን እመቤት ያንቺ ነሽ። በዚህ ትህትና በዚህ ቅድስና አምላክን የወለድሽ በፍጹም ትህትና፣ ደስ ይበልሽ እናታችን ቅድስት ማርያም እናቱ ሆነሻል ለመድኃኔ ዓለም። ተፈሲሂ እንበል እኛ ህፃናት በጣም ደስ ብሎን ተሞልተን በሐሴት፣ እንዲያድርብን በእኛ የአንቺ በረከት እንዲያድርብን በእኛ የአንቺ በረከት። ግጥሙን ተከታተላችሁ ልጆች ጎበዞች። አሁን በመቀጠል የኔታ ጡም ታሪክና ምክር ይቀርብልናል። የኔታ ጡም ታሪክና ምክር የእናታችን የእመቤታችን የቅድስት ድንግል ማርያም ልደት የተመለከተ ትምህርት ይሰጡናል። ትምህርት ሰጪ መርሃ ግብር ስለሆነ እስከ መርሃ ግብሮቻችን ፍጻሜ ድረስ አብራችሁን ቆዩ።